ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ የወቅታዊ ዝግጅታችን ነው። ዛሬ በተለየ መልኩ የአዲስ አበባ ከተማ አስተዳደር በቅርቡ አካሄዳሉ ያለውን የተቋማትን ሪፎርም አስመልክቶ የሪፎርሙ ዓላማ ምን እንደሆነ እነጋግራለን። በተለይም የከተማ አስተዳደሩ ከተማዋን ወደ ስማርት ሲቲ ለመውሰድ እያደረገ ያለውን እንቅስቃሴ ይህ ሪፎርም በምን ያህል መጠን ይደግፈዋል፣ ከዚህ ጋር በተያያዘ ደግሞ እየተነሱ ያሉ ቅሬታዎችን አስመልክቶ በልዩ ሁኔታ ችግሮች ምን እንደሆኑ አንስተን የምንወያይበት ይሆናል። በጉዳዩ ላይ ሀሳባቸውን እንዲያጋሩ የጋብዝ ናቸው አቶ ጥራቱ በየነ በምክትል ከንቲባ ማዕረግ የስራና ክህሎት ቢሮ ኃላፊ፣ ዶክተር ጣሰው ገብሬ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ፣ አቶ ምትኩ አስማረ የትራንስፖርት ቢሮ ኃላፊ፣ አቶ ሲሳይ ጌታቸው የመሬት ልማት አስተዳደር ቢሮ ኃላፊ እንዲሁም ወይዘሮ ልዕልት ግደይ የህብረት ስራ ኮሚሽን ኮሚሽነር ከኛ ጋር ቆይታ ያደርጋሉ። እንድትከታተሉ እንጋብዛችኋለን። ሁላችሁም ጥሪያችን አክብራችሁ ለመጣችሁ በተመልካቾች ስም ከልብ ነው የማመሰግነው። ዶክተር ጣሰው ወደ እርሱ ልምጣና እንግዲህ በቅርብ ይካሄዳል ተብሎ የሚጠበቅ ሪፎርም አለ። ይህ ሪፎርም ከከተማ እስከ ወረዳ ባለው መዋቅር ውስጥ የሚገኙ ሰራተኞችን ጭምር በምዘና ላይ የሚያስቀምጥ እንደሆነ ተገልጿል። እንግዲህ ማንሳት የምፈልገው ሁለት ጥያቄዎች ነው። በዋናነት እርስዎንና አቶ ጥራቱን ይመለከታል። የሪፎርሙ መነሻውና አላማው ምንድን ነው የሚለው ላይ እንዲያብራሩልኝ ይፈልጋለሁ። ይህንን ሪፎርም ለማካሄድ እስካሁን ድረስ የተከናወኑ ተግባራት ምንድን ናቸው የሚለው ላይ ሀሳቦት እንዲያጋሩ። ሪፎርሙ ሁለንተናዊ መልክ ያለው ሪፎርም ነው እያካሄድን ያለ ነው። ብዙ ነገሮችን ዙሪያ መለስ ነገሮችን የሚዳስስ ነው። ከህዝብና መንግስት ፍላጎት አንጻርና ከአገልግሎት አሰጣጥ ስታንዳርድ አንጻር የሚጎሉ ነገሮች ስላሉ ነው። አንደኛው ውጤታማ አገልግሎት እየተሰጠ አለመሆን አለ። የአገልግሎት አሰጣጡ ከአገልጋዮች ጋር በተገናኘ የተነሳሽነትም የአገልጋይነት ስሜት መጓደልም በስፋት ይታያል። ሌብነትና ብልሹ አሰራሮች ችግሮች አሉ፣ አሁንም እንደቀጠሉ ናቸው። የተገልጋይ ህብረተሰብ ቅሬታም እየጨመረ ነው የመጣው፣ እየባሰ የመምጣት ሁኔታ ታይቷል። የተገልጋይ እርካታ ዝቅተኛ ነው፣ በከፍተኛ ደረጃ ዝቅተኛ የመሆን ሁኔታ አለ። ይህንን ከፍ ማድረግ ያስፈልጋል እና ይህን አድሬስ ለማድረግ ነው። ሌላ ደግሞ ከተማችን ያው ዋና ከተማ እንደመሆኗ መጠን ለሀገራችንም ለአህጉሪቱም እንደ በዓለም አቀፍ ደረጃም የሚሰሩ ስራዎች አሉ፣ አገልግሎት አሰጣጦች አሉ። ተወዳዳሪ መሆን ይጠበቅባታል እና ተወዳዳሪ እንድትሆን ማስፈለጉም አንድ ነገር ነው። ዋና አላማ የሪፎርሙ ዋና አላማ ዝርዝር አላማዎችን ማነሳለሁ። ዋና አላማ በተመረጡ ተቋማት የሚታዩ የአሰራር እና የአደረጃጀት ማነቆች አሉ። ሌብነትና ብልሹ አሰራሮች አሉ። የአገልግሎት አሰጣጥ ችግሮች በስፋት የሚታዩ አሉ። እነዚህን መቅረፍ ሁለንተናዊ ለውጥ ማምጣት አስፈላጊ ስለሆነ ይህንን ሁለንተናዊ አገልግሎት ማምጣት የሚችሉ ተቋማትን በላቀ ደረጃ የተገልጋዮችን እርካታ አድሬስ ማድረግ የሚችሉ ብቁ የሆኑ ተቋማትን የመገንባት የመፍጠር ስራ ነው በዋናነት። እንግዲህ የአገልግሎት አሰጣጡ ወደማይቀለበስበት ደረጃ እንዲደርስ ካስፈለገ ተቋማት ላይ መስራት ያስፈልጋል። ተቋማት የአገልግሎት አሰጣጥ ባህላቸውን ጭምር እንዲቀይሩ ማድረግ ያስፈልጋል። በማያዳግ መንገድ፣ በስር ነቀል በሆነ መንገድ እንዲቀይሩ ማድረግ አስፈላጊ ሆኖ በመገኘቱ ነው። ከዛ ሌላ ደግሞ ዝርዝር አላማዎች አሉ፣ ወደ አምስት የሚሆኑ ናቸው። አንደኛው ነገር ተለማጭ የሆነ ዘመናዊ አደረጃጀት መፍጠር ያስፈልጋል። ይሄ ፍሌክሲብል የሆነ ተለማጭ የሆነ አደረጃጀት መፍጠር ያስፈልጋል። አደረጃጀት በራሱ ማነቆ ሊሆን ስለሚችል የማነቆውን መፍታት የሚችል አይነት አደረጃጀት መፍጠር ስለሚያስፈልግ ነው አንዱ። ሌላው አሰራሮችን መፈተሽና ማሻሻል ያስፈልጋል። በአሰራሮች ውስጥ አዋጅ አለ፣ ደንብ አለ፣ መመሪያ አለ፣ ማኑዋሎች አሉ። አሳሪ የሆኑ የማያንቀሳቅሱ አደረጃጀቱ ከተስተካከለም በኋላ አሰራሩ ካልተስተካከለ ጎደሎ ነው የሚሆነው እና ያንን ማሻሻል አስፈላጊ ስለሆነ አሰራርን ማሻሻል ፈትሾ አስፈላጊ ስለሆነ ነው። ሌላኛው ብቃትም ተነሳሽነትም የአገልጋይነት ስሜትም ያለውን የሰው ኃይል ማፍራት ነው። ሲጠቀስ እንደነበረው ዋናው አደረጃጀቱንም የሚሰራው ሰው ነው፣ የሚያዘምነውም ሰው ነው፣ አሰራር የሚያሻሽለውም ሰው ነው። ይሄ የሰው ኃይል ብቃት ያለው ተነሳሽነት ያለው ትጋትም ያለው ፈቃደኛም ሆኖ የሚያገለግል ቅንነትም ያለው ባህሪውም የተስተካከለ የሰው ኃይል ሊኖረን ይገባል። አገልግሎት የሚሰጠው ሰው ስለሆነ ያ ሰው
ብቃትም ያለው ፈቃደኛም ይሆነ ሰው ማፍራት አስፈላጊ ሆኖ ስለሚገኝ ነው። እንደው ዋና የሚሰመርበትና የሚያውጠነጥነው በዚህ የሰው ኃይል ላይ እንደሆነ ታሳቢ መደረግ ይኖርበታል። ሌላው ደግሞ አገልግሎቶችን ማዘመን ያስፈልጋል። በቴክኖሎጂ ታግዞ ማዘመን ያስፈልጋል። ያንን ስራ የሚይዝ ስራ ነው የተሰራው። ሌላው ደግሞ ያው በሶስተኛ ወገን የሚሰሩ ስራዎች ይኖራሉ። አውትሶርስ ማድረግ የሚያስፈልግ በሁሉንም አገልግሎቶች አንድ መስራት ተቋም ውስጥ አጭቆ ማዝ ሳስፈልግ ያ አውትሶርስ የሚደረገው አገልግሎት በትክክል ተጠንቶ ማለት ነው ተፈትሾ ዝርዝር ስራ ተሰርቶ ወደ ሌሎች ሶስተኛ ወገን አሻግሮ ይህንን መስራት የሚችሉ ብቃት ያላቸው ተቋማትን ለይቶ ህግ ወጥቶለት በህጉ መሰረት አገልግሎት የሚሰጡትን እንዲሰጡ የማስቻል ስራን የያዘ ነው። አላማዎቹ ሰፊ ነው። ሁለንተናዊ የሚያስባለው እንደሱ እነዚህ ነገሮችን ሁሉ ስለሚይዝ ነው። ወደ አቶ ጥራቱ ሊድና ቀደም ሲል የሚያነሳው ጥያቄ አለ። እስካሁን ድረስ የተከናወኑ ተግባራት ምንድናቸው? ሌላው ከዚህ ጋር የተነሳ የሚገኘው ጥያቄ ነባር ሰራተኞችን ፈተና ላይ ማስቀመጥ ለምን አስፈለገ? ይህ አሰራር የተለመደ ነው ወይ የሚል ጥያቄ እነሳልና እዚህ ላይ ሰፋ አድርገው ሀሳቡን እንዲያቀርቡ በተለይ አላማው ላይም ትኩረት አድርገው ሀሳቡን እንዲገልጹልን እድል ሰጣለሁ። የሪፎርሙ ዋና መነሻ አስፈለገበት ምንድን ነው የሚለው ላይ ትንሽ ሀሳብ ለመስጠት እንግዲህ አንደኛ እንዲሁ የሪፎርም በተለይ የመንግስት ተቋማት አሁን ያሉበት አጠቃላይ የአገልግሎት አሰጣጥ ሲታይ ቅድም እንደጠቀስነው ለውጦች ያሉን ቢሆን መሰረታዊ የሆነ የተገልጋዩን እርካታ ያረጋገጠ ለነዋሪዎች ፍትሃዊ አገልግሎት የሚሰጡ ተቋማት በአገልግሎት አሰጣጣቸውም ከብልሹ አሰራር የጸዱ ተቋማት ከመገንባት አንጻር ሰፊ ውስንነቶች የነበሩ በመሆኑ ተቋሞቻችንን ወደ ምን ፈልገው ወደዚህ ወደ ከፍ ወዳለ ደረጃ ለማምጣት ሪፎርሙ አስፈልጓል። እንግዲህ እንደሚታወቀው ሲቪል ሰርቪሱ ወይም ደግሞ የመንግስት ተቋማት የዚህ የአራት የሶስት አመት ችግር ያለባቸው አይደሉም። ለበርካታ አመታት ብዙ ሳይነካኩ የተለያዩ የሪፎርም ሀሳቦች በየወቅቱ የተነሱም ቢሆን የሚፈለገውን ውጤት ያላመጡ መሆናቸውን በደንብ በጥናት ማረጋግጠናል። ህዝቡም በምናደርገው ውይይት ይህንኑ ያነሳል ማለት ነው። ለምሳሌ ቀደም ብሎ የተጀመሩ ከለውጡ በፊት የተጀመሩ የተለያዩ የሪፎርም ሀሳቦች አሉ። ሪፎርም አዲስ አይደለም። አሁን እነዚህ ሪፎርሞች ግን መሰረታዊ ውጤት ያመጡ አልነበሩም። በዚህ ምክንያት ህዝቡ አሁን ቅሬታ ያቀርባል፣ ይንገላታል። ሌብነት አለ፣ ብልሹ አሰራር አለ፣ ፍትሐዊነት መጓደል በመንግስት ተቋማት ውስጥ አሉ። ቀላል የሆኑ ሁሉም ዜጋ ሊያገኛቸው የሚገቡ አገልግሎቶችን እንኳን ዜጋው ነዋሪው በሚፈልገው ወቅትና ጊዜ ውስጥ አገልግሎቱን የማያገኝበት ሁኔታ መኖሩን አይተናል ማለት ነው። ይህንን በሁለት መንገድ አረጋግጠናል። አንደኛ የእኛ ጥናት አጠቃላይ ከለውጡ በኋላ ተቋሞቻችንን ሪፎርም ማድረግ አለብን ብለን በጀመርነው እሳቤ ጥናቶቻችን በቅደም ተከተል የትኞቹ ተቋማት ላይ ቅድሚያ ሰጥተን ሪፎርም እናድርግ የሚል ካልሆነ በስተቀር በጥናት ችግሮቹ መኖሩን አረጋግጠናል ማለት ነው። ሁለተኛ ከህዝቡ ጋር በምናደርገው ውይይት እስከ ቅርብ ጊዜ ድረስ ሰሞኑን እንኳን ያደረግናቸው ከንግዱ ማህበረሰብ ጋር ያደረግናቸው ከወረዳ ጀምሮ እስከ ከተማ ያሉ መድረኮች በዋናነት ይነሳ የነበረው በመንግስት ተቋም ውስጥ ያለውን አገልግሎት አሰጣጥ ማሻሻል አለባችሁ፣ ብልሹ አሰራር አለ፣ እንንገላታለን። ግብር ከፋይ የሆነው ነጋዴው እንኳን ግብሩን ለመክፈል በሚሄድበት ተቋም ውስጥ ቀልጣፋ የሆነ አገልግሎት እንደማያገኝ ይነሳል ማለት ነው። ቅድም የአመራሮች ሲያነሱ እንደነበረው አሁን ሪፎርም እናድርጋቸው ብለን ባልናቸው ወደ 16 የሚሆኑ ተቋማት ውስጥ ችግሮቹ በጣም ጎላ ብለው የሚታዩባቸው ለምሳሌ መሬት፣ ትራንስፖርት፣ የህብረት የሸማቾች ህብረት ስራ ጋር ተያይዞ ህብረት ስራ ኮሚሽን፣ ከስራ እድል ፈጠራ ጋር ተያይዞ ኢንዱስትሪ ላይ ከኢንቨስትመንት መሰል ተቋማት ሰፋ ያለ የተገልጋይ የሚበዛባቸው ቅሬታ የሚቀርብባቸው ናቸው ማለት ነው። ስለዚህ እነዚህን መነሻ በመውሰድ የከተማ አስተዳደሩ ባለፉት ሁለት ሶስት አመታት ያደረግናቸው ሪፎርሞች በመገምገም ጉድለታቸውን በማየት አሁን በአዲስ መልክ እነዚህ የተመረጡ ተቋማት ላይ ሪፎርም እናድርግ ነው ዋናው አላማ። የመጀመሪያው የሪፎርም ስራችን ላይ ተኮር የነበረው አንዱ አደረጃጀት ነው።
እንደሚታወቀው በርከት ያሉ ተቋማት ታጥፈው ወደ ተመሳሳይ አገልግሎት የሚሰጡ ሰብሰብ ብለው አገልግሎት እንዲሰጡ ለማድረግ ተሞክሯል። 2014 ላይ ያደረግነው የተቋም ማደራጀት ስራ ይሄን ማዕከል ያደረገ ነው የነበረው። አደረጃጀት ላይ ትኩረት አድርጓል። በርከት ያሉ ተቋማት ታጥፈው ወደ አንድ ተቋም እንዲመጡ የተደረጉበት ሁኔታ አለ ማለት ነው። ሁለተኛው ካሰራርና ከህግ ማዕቀፍ ጋር ተያይዞ ያሉ ጉዳዮችን በባለፉት ሪፎርሞች በደንብ ፈትሸን ለማየት የሞከርናቸው ስራዎች ናቸው። ቴክኖሎጂም እንደዚሁ ተግባራዊ ለማድረግ የሞከርናቸው ስራዎች አሉ ማለት ነው በየተቋማቱ። በዚህ ሂደት ውስጥ ግን ቁልፍ የሆነውን የሰው ኃይሉ ጋር ያለውን ሪፎርም በሙሉ ማዕቀፉ አላየነውም ነው የነበረው ማለት ነው። አደረጃጀቱንም ተግባራዊ የሚያደርገው ቴክኖሎጂውንም ተግባራዊ የሚያደርገው ብልሹ አሰራርም መከላከል የሚያስችለው ኢቨን ተገልጋዩን በፈገግታ እንኳን ተቀብሎ ለማስተናገድ የሰው ኃይሉ ላይ ያለውን የአቅም ውስንነት፣ የአመለካከት፣ የስነ ምግባር ጉዳይ ብቃትን ማዕከል ያደረገ የሰው ኃይል ከመገንባት አንጻር የነበረው የሪፎርም ስራ ጉድለት የነበረው እንደሆነ በባለፉት ሪፎርማችን አይተናል ማለት ነው። ስለዚህ እነዚህን ችግሮች በማየት አሁን የጀመርነው ወይም ተግባራዊ ለማድረግ እየተሰራ ያለው ሪፎርም ሁሉን አቀፍ የሆነ የአደረጃጀት፣ የአሰራር፣ የህግ ማዕቀፍ፣ የቴክኖሎጂ፣ የሰው ኃይላችንን እንደዚሁም የስራ ቦታዎቻችን ለተገልጋዩ ለአገልግሎት ሰጪውም ሰራተኛ ምቹ የስራ አካባቢዎች እንዲኖሩ ከግብአትም አንጻር የሚታዩ ጉድለቶችን በሚፈታ መንገድ ሁሉ አቀፍ የሆነ ሪፎርም አካሂደን የተቋም ግንባታችንን ማሳካት አለብን በሚል ነው ተግባራዊ እየተደረገ ያለው። እስካሁን እየተሰሩ ያሉ ስራዎች አሉ። አንደኛው በምክር ቤት የተቋማት አደረጃጀት በአዲስ መልክ እንዲደራጅ ተደርጓል። እንደሚታወቀው በምርጫ ማግስት ለህዝባችን የገባ ነው ቃል አለ። በመንግስት ተቋማት ውስጥ ያሉ አገልግሎቶችን በማሻሻል የህዝቡን እርካታ እናመጣለን ብለን ነው ቃል የገባ ነው። 2 ዓመት ተኩል ሆኖናል ምርጫ በኋላ መንግስት ከተመሰረተ በኋላ። በዚህ 2 ዓመት ተኩል ጊዜ ውስጥ ለህዝቡ የገባነውን ቃል በትክክል ተግባራዊ እያደረግን ነው ወይ የሚለውን አይተን ነው አሁን ይሄኛው ማሻሻያ በምክር ቤት እንዲጸድቅ የተደረገው ማለት ነው። ይሄ ተግባራዊ ሆኗል። ሁለተኛው ከህግ ማዕቀፍ በካቢኔ የወጡ ከምክር ቤቱን ተከትሎ የህግ ማሻሻያ የሚፈልጉ የደንብ ማሻሻያ የሚፈልጉ ህጎችን አውጥተናል ማለት ነው። ካቢኔያችን በቅርቡ ለምሳሌ ያወጣው አንዱ የሪፎርሙ አካል የሆነው መሬት ተቋም ውስጥ ያለው ሰራተኛ ስነ ምግባር እንደዚሁም የመሬት ሀብትን በከተማ ደረጃ እንዴት እናስተዳድረው፣ ቢሮውን በምን መንገድ ብናደራጀው፣ ቴክኖሎጂን እንዴት ተግባራዊ እናድርግ የሚል ይሄንን ሁሉ አቀፍ የሆነ ስራ ተግባራዊ ለማድረግ የሚያስችል ደንብ በካቢኔ ተግባራዊ እንዲጸድቅ ተደርጓል ማለት ነው። እንግዲህ ቀጥሎ የቴክኖሎጂ ነው። በቴክኖሎጂ ረገድ የከተማችን የሳይንስ እና ኢኖቬሽን ቢሮ በዋናነት ማዕከል አድርጎ የሚሰራው በእነዚህ በተመረጡ የሪፎርም ተቋማት ውስጥ ምን ቴክኖሎጂዎችን ተግባራዊ እናድርግ። በነገራችን ላይ በጣም በርካታ ሲስተሞች ለምተዋል እኛ ከተማ ውስጥ። እነዚህ ሲስተሞች ግን ተግባራዊ በማድረግ በኩል የነበረው ውጤታማነት፣ ድግግሞሽ የነበረባቸው እስከ ወረዳ ድረስ ተግባራዊ ያልሆኑ ሲስተሞች ስለነበሩ እነዚህን በማዕከል የሚመራ ቴክኖሎጂዎችን ውጤታማ የሚያደርግ ስራ እየተሰራ ነው ያለው። ይሄ የቴክኖሎጂ ልማት ስራ ቅድም እንደተባለው በወረቀት ያሉ ዶክመንቶቻችን እስካን የማድረግ ወደ ዲጂታላይዝ የማድረግ ስራዎች ተግባራዊ እየተደረጉ ነው ያሉት። ይሄ ቀጥሏል ማለት ነው። አሁን ያለንበት ምዕራፍ የሰራተኛውን በእነዚህ በጥናት በተጠናባቸው ሪፎርም ለማድረግ በተያዙ ተቋማት ውስጥ ሰራተኛውን በብቃት እና በስነ ምግባሩ የመደልደልና አቅሙን የመገንባት ምዕራፍ የምናካሄድበት ምዕራፍ ላይ ነው ያለ ነው ማለት ነው። ከዚህ አንጻር አሁን ያለው ነባሩ ሰራተኛ በሪፎርም በተጠኑት ተቋማት ውስጥ በምን መንገድ እንደልድለው፣ በምን መንገድ ይሄን ስራ ሊሰራ በሚችል መንገድ ሰራተኛውን ስምሪት እንስጠው የሚለው በከተማ ካቢኔ ደረጃ ደንብ ጸድቋል ማለት ነው። ሰራተኛ በአዲሱ በተጠኑት ተቋማት ውስጥ ብቃትን ማዕከል ያደረገ ስነ ምግባሩን ማዕከል ያደረገ በውድድር ላይ ተመስርቶ ድልድል እንዲደረግ ህግ ወጥቶ ተግባራዊ እያደረግን ያለ ነው ማለት ነው። እንግዲህ ይሄ አዲስ አሰራር አይደለም። ሰራተኛ ሲቀጠር ይወዳደራል፣
በተለያዩ ወቅቶች በሚደረጉ የሪፎርም ጊዜዎች ደግሞ ሰራተኞች ውድድር ያደርጋሉ። አሁን ባለው የሪፎርም ስራችን ከሌላው ጊዜ የተለየ የሚያደርገው ነፃ ገለልተኛ በሆነና ጥራት ላይ ማዕከል ባደረገ መንገድ መፈጸም አለበት ብሎ ካሚኒው ማስቀመጡ ነው። ከባለፉት ውድቀቶቻችን የሪፎርሞች አለመሳካት የነበሩ ጉለቶችን ያየነው ለምሳሌ ቀደም ብሎ በነበሩት ሪፎርሞች ሰራተኞች ይወዳደራሉ ግን ገለልተኝነቱ የብቃት ላይ ማዕከል በተለይ ደግሞ ትኩረት ያልተሰጠው የስነ ምግባር ጋር ተያይዞ ያለው ብልሹ አሰራር ጋር ተያይዞ ያለው የሚለይ አይነት የሰራተኛ ድልድል አልነበረም ይካሄድ የነበረው። በዚህ ምክንያት ለመርሃ ግብር እነዚህ ውድድሮች ይካሄዳሉ እንጂ ሰራተኛውን ብቃቱን ማዕከል አድርጎ ሰራተኞች መመደብ ላይ ሰፊ ውስንነት የነበረው ነው ማለት ነው። ሶ አሁን ያለው ነባሩን ሰራተኛ አሁን በመንለው የስነ ምግባርና ብቃት እንደዚሁም ለተገልጋዮች ደግሞ ክብር የሚሰጥ ሰራተኛን መመደብ አለብን ብለን የጀመርነው ስራ ገለልተኝነቱ እንዲረጋገጥ ከተለያዩ የከተማችን ውስጥ ካሉ ዩኒቨርሲቲዎች ጋር በጋራ ነው እየሰራን ያለ ነው። ውድድሩ በፈተና ብቻ አይደለም የትምህርት ዝግጅቱን ያያል። የውጤት ተኮር ወይም ደግሞ የአፈጻጸሙን ታሳቢ ያደረገ በልፉት ስራ ላይ በቆየባቸው ጊዜ ውስጥ የነበረውን ስነ ምግባር እና በፋይሎች ውስጥ ያሉትን ከዛ ጋር ተያይዞ ያሉ ሪከርዶችን ያያል። አገልግሎቱ እንደ ዘመኑን በቢፒአር ጥናት መሰረት ወይም ደግሞ በጄጁ መሰረት ለዛ ቦታ የሚያስፈልገውን አገልግሎት ዘመን ያሟላ መሆኑን መሰረት ያደርጋል። እነዚህን በአጠቃላይ መዘናዎች ካካሄደ በኋላ ነው ሰራተኛው የትኛው ቦታ ላይ ተመድቦ ቢሰራ ውጤታማ ይሆናል የሚል ውሳኔ የሚሰጠው ማለት ነው። ይሄ በራሱ በሰራተኛው በተቋቋሙ ኮሚቴዎች የሚመራ ነው በስራዎቹ ራሱ ማለት ነው። ይሄንን የሚሰሩ ፈጻሚዎች ሰራተኞች እንዲመርጡ ተደርጎ ከተቋሙ የሚወከሉ ሰዎች እንዲመርጡ ተደርጎ ድልድሎቹ በዚህ መልክ ነው የሚሰሩት። ሶ ለምን አስፈልገ የሚለው አሁን አንተም እንዳነሳው እኔ አሁን ያለው ነባሩ ሰራተኛ አገልግሎት እየሰጠ ያለው ህዝብም ምሬትም ያቀርብበትም አሁን ያለው ሰራተኛ ውስጥ ነው። ስለዚህ የዚህ ውድድርና ድልድል አስፈላጊነት በሁለት መንገድ ማየት ተገቢ ይመስለኛል። አንደኛው ትክክለኛውን ስነ ምግባር ያለው ብቃት ያለውን ሰው በተገቢ ቦታ ላይ ለመመደብ ያስችለናል። ሁለተኛ አቅም ውስንነት ያለበት የስነ ምግባር ጉድለት ያለበትን ሰራተኛ ደግሞ ተጨማሪ የአቅም ግንባታና ስነ ምግባሩን ምንቀርጽበትን ተጨማሪ ስልጠናዎችን እንድንሰጥ እንድንለይ እድል የሚሰጥ ነው። ስለዚህ እነዚህን ሁለቱን ነጥሎ ማየት ተገቢ አይሆንም። በጋራ እነዚህን ጉዳዮች ምላሽ የሚሰጥ የድልድል ስርዓት ውስጥ ነው እየገባን ያለ ነው ማለት ነው። ወደ ሶስቱ ተቋማት ልምጣ። የህብረ ስራ ኮሚሽን፣ የመሬት አስተዳደር እና ልማት ቢሮ እንዲሁም ደግሞ ትራንስፖርት ቢሮ ከዚህ ቀደም የተለያዩ ሪፎርሞች ተካሂደዋል። ከዚህ ቀደም የተካሄዱ ሪፎርሞች ምን ውጤት አስገኙ? አሁን ለሚካሄደው ሪፎርምስ ቀደም ሲል ካካሄድነው ሪፎርም ምን ግብዓቶች አግኝተናል የሚለው ላይ ወይዘሮ ልዕልት ቢቀጥሉ። እንደ አዲስ አበባ ህብረ ስራ ኮሚሽን ከዚህ ቀደም የተለያዩ ሪፎርሞችን አድርጓል፣ ጥናት ላይ መሰረት አድርጎ። ነገር ግን ከዚህ ቀደም የተደረጉት ሪፎርሞች የማህበረሰባችንን እርካታ ማረጋገጥ አልቻሉ፣ ቅሬታን መቀነስ አልቻሉ። ከዛ መነሻ ሆኖ ደግሞ አስፈላጊውን ግምገማ ያለፈውን ምን ጥንካሬ ነበረው፣ ምን ክፍተት ነበረው የሚለውን ከገመገምን በኋላ በዚህ በአዲስ አመት በአዲሱ በጀት አመት ወደ ሪፎርም ስራ ገብተናል። ወደ ሪፎርም ስራ ስንገባ ግን በቂ የሆኑ ገፊ ምክንያቶች ነበሩ። የመጀመሪያው ገፊ ምክንያታችን እንደ ኮሚሽን ከቢሮ ጀምሮ እስከ ሸማች ማህበራት ድረስ በምንሰጠው አገልግሎት ማህበረሰባችን ሰፊ የሆነ ቅሬታ ይነሳል። እንግልት አለበት፣ ምሬት አለበት፣ በመድረኮች እንሰማለን። ስራውን በመምራት በመስራት ሂደት ውስጥም እያየን እያረጋገጥን የመጣናቸው ክፍተቶች አሉ። ሁለተኛው ከህዝባችን ከሰረ ባሻገር ደግሞ አቅፈን የያዝናቸው ወደ 154 የሚደርሱ ሸማች ማህበራት አሉ፣ ዩኒዮኖች አሉ። ከነዚህ ሸማች ማህበራት ውስጥ ያሉ አባላቶችና አመራሮች የህዝቡን ምሬት በመስማት የግድ መለወጥ አለብን፣ አሰራራችን መሻሻል አለበት፣ ሪፎርም መደረግ አለበት። ለይምሰል የሚደረግ ሪፎርም ሳይሆን አዳጊ የሆነ ለውጥ ሊያመጣ የሚችል ወቅቱን የዋጀ አገልግሎት ልንሰጥበት የምንችል ሪፎርም መደረግ አለበት የሚል ቁርጠኛ የሆነ አቋም ነበራቸው። ከዛ ባሻገር የተቋማችን የኮሚሽን ሰራተኞችም አንድ ገፊ ምክንያት አላቸው። ሪፎርም እንዲደረግ በሚሰማው ቅሬታ በሚመጣው ጩኸትና ምሬት የመሳቀቅ ሁኔታ ውስጥ ሁሉ ገብተው እስከ መቼ ነው ተቋማችንን መቀየር መቻል አለብን፣ ሪፎርም ማድረግ አለብን የሚል ቁርጠኛ የሆነ አቋም
ነበራቸው የኮሚሽኑ ሰራተኞች ይሄንን ገፊ ምክንያት መነሻ አድርገን ቀጥታ ወደ ጥናት ነው የገባነው ከ5 ከ6 ወር በፊት የተቋማችን ሰራተኞች ጥናት አድርገዋል ዝም ብሎ አይደለም ወደ ሪፎርም ስራ የገቡት ሰራተኞቻችን የጥናቱ ባለቤት ናቸው በበላይነት መርተውታል አስተባብረውታል ጥናት ከመረጋቸው በፊት ከተለያየ ማህበረሰብ ክፍል ምንድነው መቀየር ያለበት የሚለውን በአግባቡ መረጃ ወስደዋል ከነዋሪዎቻችን መረጃ ወስደዋል ከሰራተኞች እስከ ወረዳ ካሉ ሰራተኞች ላይ ምንድነው መቀየር ያለብን ካደረጃጀት አንፃር ከመመሪያ አንፃር ከቴክኖሎጂ አንፃር መሻሻል አለበት ብለን እናስበው ነገር ምንድነው ለምንድነው ቅሬታ እየበዛ ያለው የሚለውን በቂ ሆነ መረጃ ከተወሰደ በኋላ ያንን መረጃ መነሻ አድርገው ለወራቶች ጥናት ሲያጠኑ ቆይተዋል በጥናታቸው ደግሞ እንደግኝት ወይም መቀየር ማስተካከል አለብን ብለው የለዩት ነገር በሙሉ ህዝቡ ሲያነሳው ከነበረ መሻሻል አለበት ብሎ ሲያነሳው ከነበረ ነገር ጋር በደንብ የሚገናኝ ሆኖ ነው ያገኘነውና 3 አንኳር ጉዳዮች ነው ጥናቱ ያነሳው አንደኛው ከተቋም ጀምሮ እስከ ሸማች ማህበር አድረስ ያለው የሰው ኃይላችን ሪፎርም መደረግ መቻል አለበት ነው ሁለተኛው ሸማቾች የሚሰጡት አገልግሎት ተቋሙ የሚሰጠው አገልግሎት በቴክኖሎጂ የታገዘ መሆን መቻል አለበት ነው ለብነትን ብልሽትን የሀብት ብክነትን መቀነስ ካለብን በቴክኖሎጂ የተደገፈ አገልግሎት መስጠት አለብን የሚል ነው አንዱ ጥናቱ ያረጋገጠው ሁለተኛው አሳሪ ሆኑ ማያሰሩ ለብልሽት ለሌብነት የሚያጋልጡ መመሪያዎች ነበሩ ከተቋም ጀምሮ እስከ ሸማች ማህበራት ድረስ ማለት ነው እነዚህ መመሪያዎች ክፍተታቸው ተለይቶ መታረም አለበት ነው ሁለተኛ ምንም መመሪያ ሳይኖራቸው ደግሞ የሚሰሩ በዘፈቀደ የሚሰሩ ስራዎች አሉ ለምሳሌ ከተማ አስተዳደሩ ሸማች ማህበራትን በልዩ ሁኔታ 1.4 ቢሊዮን ብር ይደጉማል ካፍ ያደርጋል ይሄንን የሪቮልቪንግ ፈንድ የሚጠቀሙበት ግን ስርዓት የለውም መመሪያ የለውም እንደተፈለገ ነበር ተጠቅም ላይ ሲውል የነበረውና ሌሎችም አሁን ጊዜ ለመቆጠብ ዝርዝርም አላነሳቸው በአሰራር በመመሪያ ሊደገፉ የሚገቡ አገልግሎቶች አሏቸው መኖር አለባቸው በሚል ጥናቱ ላይ በእነዚህ ጥናት መነሻ ቀጥታ ወደ ተግባር ገብተናል ማለት ነው ወደ ተግባር ስንገባ የማስተባበር ስራ ነው የምንሰራው በማጥናትም ይሄ ሪፎርም በመምራትም ግን የተቋማችን ሰራተኞች ግንባር ቀደም ተዋናዮች ናቸው እስካሁን በተጨባጭ ሰራናቸው ስራዎች አንዱ በሪፎርም ከተለዩት ውስጥ ተቋሙ ኤጀንሲ ከመሆን ተጠሪ ሆኖ ነፃ ሳይሆን በብዙ ነገር እየተገደበ ከመሰራ ነፃ ሆኖ ራሱን ችሎ አሰራሮችን ጠብቆ መስራት እንዲችል ከንግድ ተጠሪነት ወጥቶ ራሱን የቻለ ተቋም እንዲሆን መደረግ አለበት የሚል የተለየ ነገር የተገኘ ግኝት ነበር በዛ መሰረት አሁን ተቋማችን የህብረት ስራ ኮሚሽን ሆኖ ለከንቲባ ተጠሪ ሆኗል ለህዝብ የምንሰጠው አገልግሎት ግምት ውስጥ በማስገባት ማለት ነው ከዛ በመቀጠል የለየናቸው መመሪያዎች አሉ 3 አዳዲስ ወደ 7 የሚሆኑ አዳዲስ መመሪያዎችን አውጥተናል 3 አሻሽለናል ይሄ ደግሞ ለፍትህ ቢሮ ሰጥተናል እየታየ ነው 3ኛው ወደ 9 የሚሆኑ አገልግሎቶች መዘመን አለባቸው አንደኛው የግብይት ስርዓታችን ነው ሸማቾች የሚያደርጉት የግብይት ስርዓት ዝም ብሎ በዘልማድ መሆን የለበትም በቴክኖሎጂ መደገፍ አለበት ምን ተገዛ ምን ወጣ ምን ተሸጠ የሚለው በደንብ ከማዕከል ጀምሮ መቆጣጠር እንድንችል መዘመን አለበት የሚለው አንዱ የተለየው ነው ከ9 ውስጥ አንዱ ነው ይሄንን ደግሞ ቴክኖሎጂ ቶሎ እንዲለማልን እንዲበለጸግልን ለአዲስ አበባ ሳይንስና ቴክኖሎጂ ሰጥተናል ስራው እየተጀመረ ነው ማለት ነው የመሬት ልማት አስተዳደር ዘርፉ በተለያዩ ወቅቶች የከተማ አስተዳደሩን የመሬት ስርዓቱን መቆጣጠር ማስተዳደር እንዲቻል በርካታ ሪፎርሞችን ሲያደርግ ቆይቷል አሁንም ደግሞ ይህ የሚካሄደው ሪፎርምስም ተቋም እንደማጠቃለሉ መጠን ባለፉት ጊዜያት የተካሄዱ ሪፎርሞች ዘርፉ ላይ ምን ውጤቶች አስገኝተዋል በተለይ ዘርፉ ላይ የነበረውን የመሬት አስተዳደር ስርዓት የነበረበትን ችግር ከመቅረፍ አንፃር ምን ለውጦች አመጣ አሁን የታሰበውስ ምን ጉለቶች ስላሉ ነው በዘርፉ ላይ ይህ ሪፎርም መካሄዱ አስፈላጊ ሆኖ የሚታየው መሬት ለከተማ በጣም ውድ የሆነ ሀብት ነው ወሳኝም ሀብት ነው ውስን የሆነም ሀብት ነው የውስንና ውድ የሆነ ሀብት አጠቃላይ ለህብረተሰብ ለውጥ መዋል አለበት ብሎ ከተማ አስተዳደሩ የተለያየ ሪፎርም ስራ እየሰራ ቆይቷል እነዚህ የሪፈርም ስራዎችም ከቅርብ ጊዜ ወዲህ ብዙ ለውጦችን አምጥቷል በተለይም በከተማ ደረጃ የተደራጀ ሌብነት እንዳይኖር በዚህ ውስን ሀብት ላይ ከፍተኛ ስራ ተሰርቷል በዚህም ልክ ደግሞ ውጤቶችም መጥቷል ብሎ መውሰድ ይቻላል አሁን በከተማ ደረጃ ኦልሞስት በመሬት ወረራ በወረራ ደረጃ ሊገለጽ የሚችል በተደራጀ ሌብነት ደረጃ ሊገለጽ የሚችል ዝርፊያን ማቆም የተቻለበት ሁኔታ ነው ያለው ያጠቃላይ አመራሩ ተረባርቦ ያመጣው ውጤት ነው ከዚህ አንፃር ርቀት ተወሰነ ርቀት መሄድ ተችሏል ይሁንና አሁንም ግን ከአገልግሎት አሰጣጡ አንፃር አሁንም ብዙ ችግሮች እንዳሉ አሁንም ደግሞ የተደራጀ ባይሆንም ሌብነት አሁንም ሴክተሩን የሴክተሩ ፈተና እንደሆነ የተለያየ ፎርጀሪዎች ህዝብን ማንገላታት አጠቃላይ ብዙ ምልልሶች
የፋይል የማጥፋት ከፋይል ውስጥ ደግሞ ወነ ወሳኝ ዶክመንቶችን የማጥፋት ህብረተሰቡ በተለያየ ጊዜ ቅሬታ ሲያነሳ በተለይ ደግሞ ይሄ ፊዚካል ሰርቪሱ ላይ እንደ ከተማው ለውጥ አምጥታችኋል የሚዳሰስ ሰርቪስ ላይ ለውጥ አምጥታችኋል ግን ቀጥታ ባለ ጉዳዩ ከሰራተኛ ጋር ሲገናኝ ያለውን ችግር አሁንም አልፈታችሁም በቀደም ባነሳሁት ጉዳዮች ላይ ችግር አለ ብሎ መሬት ላይም በሰፊው ያነሳል። እንግዲህ አንዱ የሪፎርሙ ኮዝ ነው ብለን ነው የምንወስደው። ይሄ መቀየር ያስፈልጋል ተብሎ ከፍተኛ በጀትም ትኩረትም ተሰጥቶ እየተሰራ ነው። አንድ የምንቀይሮ ለዚህ የሚያጋልጡ ምንድን ነው የሚለውን ነገር በጥናት ተለይቷል። አንደኛ የቆዩ መሬት ላይ ባለፉት 10 15 ዓመት መምሪያዎችን ለማሻሻል ብዙ ርቀት አልተኬደም። አሰራርም ከዚህ ጋር የሚያያዝ ነው። ይሄንን ለማሻሻል ወደ 14 መምሪያዎችን ለማሻሻል አሁን ጥረት ተደርጓል። ይሄ አንዳንዶቹ ለብልሹ አሰራር ሲያጋልጡ ነው የነበሩ መምሪያዎች ናቸው። ይሄ መምሪያዎች የተታተኑ መምሪያዎች ናቸው። ብዙ ሰርክለሮችም ያሉበት ሂደትም ነበረ። አጠቃላይ ተጠቃለው ግን በሁለት መምሪያ እንዲሆን የተደረገበት ሁኔታ ነው። አጠቃላይ ይሄኛው ከአሰራር አንጻር እነዚህ ህጎችን ማሻሻል አንድ የሪፎርም ግብ ተደርጎ ነው የተወሰደው። ኦልሞስት ይህን ፋይናላይዝ የተደረገበት ሁኔታ ነው ያለው። ሌላው ዲጂታላይዜሽን ይህን አገልግሎት መሬትን ካላዘመን በስተቀር በቴክኖሎጂ አገልግሎት ካልሰጠን በስተቀር አሁንም ለውጥ አናመጣም የሚል የከተማ አስተዳደሩ ስትሮንግ የሆነ ስታንድ አለውና ለዚህም ወደ 300 ሚሊዮን በላይ በጀት አሎኬት ተደርጎ የቴኖር ማናጅመንት ኢንፎርሜሽን ሲስተም ቴክኖሎጂ ለምቷል። እንግዲህ ባለፉት 2-3 ወራት አጠቃላይ የተቋም ውስጥ ያሉትን ፋይሎች ዲጂታላይዝ ለማድረግ ወደ 650,000 ፋይሎች አሉ። እሱን ሙሉ በሙሉ ዲጂታላይዝ ማድረግ የተቻለበት ሁኔታ ነው ያለው ማለት ነው። እነዚህ በቴኖር ኢንፎርሜሽን ማናጅመንት ሲስተም የይዞት አገልግሎት የሚባሉ አገልግሎቶች ወደ 16 ዋና ዋና አገልግሎቶች በቴክኖሎጂ ለመስጠት አሁን የቅድመ ስራ አጠቃላይ ተጠናቋል። የሙከራ ስራም እየተደረገ ነው። በቀጣይ ሳምንታት አይ ቲንክ ወደ 16 የሚሆኑ አገልግሎቶች ቀጥታ በቴክኖሎጂ የሚደገፉበት። ይሄ ለተቋሙ ትልቅ ካልቸር ነው። በዚህ ቴክኖሎጂ የሚሰራው ሰራተኛ ነው። የሰራተኛ ስነ ምግባር ብቃት ሊያሻሽል የሚችልም መመሪያ የሰራተኛ ስነ ምግባር ደንብ በካቢኔ ጸድቋል ማለት ነው። ምክንያቱም ይሄ ስከርስ ሪሶርስ ነው፣ በጣም ውድም ሪሶርስ ነው። ይሄ ሪሶርስ አጠቃላይ ማህበረሰብን ለውጥ ለማምጣት ትልቅ ሚና ያለው ሪሶርስ ነው እና አጠቃላይ ይህንን እዚህ ላይ የሚሰራ ሰራተኛ አመራርም በተለየ ሁኔታ መታየት አለበት ብሎ የስነ ምግባር ደንብ የከተማው ካቢኔ ያጸደቀበት ሁኔታ ነው ያለው። በቀጣይነት የሰራተኛውን አጠቃላይ መሬት አካባቢ ያለውን ስነ ምግባር እንዴት መግራት ይቻላል የሚል ብቃትን እንዴት ማምጣት እንችላለን የሚለውን ነገር ታሳቢ ያደረገ ደንብ ነው ያጸደቀው። ይሄ ደንብም ትልቅ ቱል ነው ለዚህ ሪፎርም እና በዛ ደረጃ በቀጣይ አይ ቲንክ ትልቅ ለውጥ ይመጣል ከአገልግሎቱ አንጻር የሚለሰው ነው ያለው። አመሰግናለሁ። ወደ አቶ ምትኩ ነው የምሻገረው። እንግዲህ የከተማ አስተዳደሩም እንደ ዘርፍም በእናንተ በኩልም ከለውጡ ማግስት ጀምሮ ተቋማት ሪፎርም ሲያደርጉ ቆይተዋል። ይህ ሪፎርም አሁን ለሚካሄደው ቀጣይ ሪፎርም ምን ግብዓት ተገኘበት? ምንስ ጉድለቶች ነበሩበት? ባለፉት ጊዜያት በተካሄዱ ሪፎርሞች የሚለው ላይ ሀሳቦትን ቢያጋሩ። አጠቃላይ ከለውጡ በኋላ የተገኙ የተለያዩ አይነት ውጤቶች አሉ። ከነዚህ መካከል አንደኛው አቅርቦትን የማሳደግ ነው። በቀን እናደርስ ከነበረው ወደ 2.6 ሚሊዮን የህብረተሰብ ፍላጎት እናሟላ ከነበረው አሁን ወደ 3.24 ሚሊዮን ያደገበት አቅርቦቱን በዛ መጠን በተለይ ባለፉት 2 አመታቶች ወደ 377 አካባቢ አውቶቡሶች እንዲጨምሩ ያደረግንበት ሁኔታ ነው ያለው። ሁለተኛ ከትራፊክ ማኔጅመንት ስርዓታችን ጋር ተያይዞ አጠቃላይ ፍሰቱን እንደዚሁም አደጋን ከመከላከል አንጻር የሞት መጠኑ እንዲቀንስ በተለይ በዚህ 2015 ላይ ወደ 411 ከነበረበት 428 ዝቅ እንዲል የተደረገበት ሁኔታ ነበር። ከዛ በዘለለ ከአሽከርካሪና ተሽከርካሪ ፈቃድና ቁጥጥር ባለስልጣን አጠቃላይ አገልግሎታችን ወደ 1.2 ሚሊዮን አካባቢ ህብረተሰብ ለአገልግሎት የበጀት አመቱ የሚመጣበትና ይህን አገልግሎት በተቻለ መጠን ወይም በተሻለ ሁኔታ በቴክኖሎጂ በተያያዘ እንደዚሁም በአጭር ጊዜ ለማሳካት ሰፊ ጥረቶችና ርብርቦች ሲደረጉ ነበር ማለት ነው። ነገር ግን እነዚህ ጥረቶችና ፍላጎቶች ቢኖሩም የህብረተሰቡን እርካታ እንደዚሁም የህብረተሰቡ አጠቃላይ እያደገ ያለውን ፍላጎት ከማሳካት አንጻር አሁንም በጣም ሰፊ የሆነ ችግሮች ናቸው ያሉት፣ በጣም ሰፊ ናቸው። ከነዚህ መካከል በዋናነት የምናነሳቸው አንደኛ አሁንም አገልግሎት አሰጣጡ በችግር የተተበተበ ነው።
ከለብነት አንጻር ሰፊ የሆኑ ችግሮች አሉ። ምክንያቱም አብዛኛው አገልግሎቶቻችን በቴክኖሎጂ ታገዙ አይደለም። ሁለተኛ ቀልጣፋ አገልግሎት ከመስጠት አንጻር ህብረተሰቡ ወደኛ እንዲመጣ ሳይሆን ባለበት ሆኖ አገልግሎት እንዲሰጥ ከመንሳት አንጻር ሰፊ ችግሮች አሉ። ሁለተኛም ከቴክኖሎጂ ጋር ተያይዞ ሰፊ ችግሮች አሉ። በተለይ የትራንስፖርት ዘርፉና ስርዓቱ እንደ ዓለም አቀፍ ደረጃ ብናየው ብዙ ቴክኖሎጂዎችን በመጠቀም በጣም ሰፊ የሆነ ስርዓት ያለው ነው። ነገር ግን በእኛ ጋር ይሄንን ከማሟላት አንጻር ሁሉም ተቋማቶች ላይ ሰፊ የሆኑ ክፍተቶች መኖራቸው ነው። ከዛ በዘለለ የሰራተኛውን አቅም ከማሳደግ አንጻር ወይም ያለቀውን አቅም ከበገባት አንጻር አሁንም ሰፊ የሆኑ ችግሮች አሉ፣ ተዳሩቶች አሉ። እነሱን ለማሳካት ነው። እንደዚሁም ያሰራር ስርዓቶችን ከማዘመን አንጻርም ማለት ነው። የተለያዩ መመሪያዎች አሉ፣ የተለያዩ ደንቦች አሉ። እነዚህ መመሪያዎችና ደንቦችና ማኑዋሎች ጊዜውን ይዋጁ አይደሉም። ሪፎርም ዋናነት ያስፈልገበት ወይም አደረጃጀቶች ያስፈልጉበት ሁኔታ ስናይ አንደኛ ተናባቢ የሆነ አሰራር ስርዓትም ለመዘርጋት ነው። አሁን ፌደራል ትራንስፖርት ሚኒስቴር ከኛ ጋር ዳይሬክትሊ ወይም በቀጥታ ከሚገናኙ ሚኒስቴር ጋር በአሰራር የተለያዩ ነገሮች አሉ። አንደኛ የጭነትና የሎጂስቲክስ ስርዓቱን በተለይ በከተማ ቦታ ላይ ብዙ እየሰራንበት አይደለም። እሱን ከማስተካከል አንጻር ሁለተኛ የትራፊክ ማኔጅመንት ስርዓቱን የተሻለ ከማድረግ አንጻር የፈንድ ስርዓት አለ፣ የመድን ፈንድ ብለን የምንጠራው እሱን ተናባቢ ከማድረግ አንጻር የሚተሰሩ ስርዓቶች አሉ። ሁለተኛ አጠቃላይ የዚህ ትራንስፖርት ስርዓቱን ዘመናዊ ከማድረግ አንጻር ለሁሉም የህብረተሰብ የተሻለ ለማድረግ አንጻር በመንግስት ብቻ የሚፈቱ ያልሆኑ ችግሮች አሉ። ስለዚህ መንግስት ብቻ ይዟቸው ያሉ ችግሮችን የግል ባለሀብቱ ገብቶ እንዲሰራ አገልግሎት እንዲያደርግ ከማሰብ አንጻር አንደኛ ያንን አሰራር የመፍጠር የግሉ ባለሀብት እንዴት አድርጎ ገብቶ መስራት ይችላል የሚለውን ከማስተካከል፣ ሁለተኛ አውትሶርስ የሚደረጉ ወይንም ለግል ባለሀብቱ የሚሰጡ የአሰራር ስርዓቶች ስላልነበሩ እነሱን የማድረግ ስርዓቶች በሰፊው የተሰሩበት ሁኔታ ነው ያለው። ከዛ በዘለለ ቅድም ያነሳሁት የዚህ የቴክኖሎጂ ተጠቃሚነት ስርዓቱ ጋር ስናይ የክፍያ ስርዓቶች ያስፈልጉናል። አጠቃላይ የአውቶቡስ የባቡር እንደዚሁም የታክሲ ስርዓታችን ከገንዘብ ንክኪ ጋር የተያያዘ ለዚሁም ደግሞ ሰፊ የህብረተሰብ መማረር ያለበት የቆይታ ጊዜውን የሚጨምር ምልልሱን የሚቀንሱበት ሂደት አሉና እሱን አውቶሜትድ ፌር ኮሌክሽን ስርዓቶች እንዲመሰረት ወይም እንዲገባ የማድረግ ስርዓቶች፣ ሁለተኛ አሽከርካሪና ተሽከርካሪም አሁን ትንሽ ቴክኖሎጂ እየተጠቀምንበት በምንለው ካሉት አጠቃላይ 29 ዋና አገልግሎቶችና እንደዚሁም 55 ንዑስ አገልግሎቶች መካከል ከግማሽ በታች የሚሆኑት አገልግሎቶች ናቸው አሁንም በቴክኖሎጂ እየተሰጠ ያለው። ስለዚህ ህብረተሰቡ ለምሳሌ 11 ቅርንጫፎች አሉን። በእነዚህ 11 12 ቅርንጫፎች ላይ እንደ አሽከርካሪ ተሽከርካሪ እየሄደ ሁሉም ቦታ ወይም ያወጣበት ቦታ ነው የሚሄደውና በቀጣይ እንደ ባንክ ስርዓት ለማድረግ ሰው በሚቀርበው ክፍለ ከተማ ላይ ሄዶ መጠቀም የሚችሉ እነዚህ የመሳሰሉትን የቴክኖሎጂ ስርዓቶች ከማሻሻል አንጻር አስፈላጊነታቸው ጎልቶ ስለወጣ እነሱን የማድረግ ስራዎች ተሰርተዋል። ከዛ በዘለለ አደረጃጀቱንም የማስተካከል ስራዎች ተሰርተዋል ማለት ነው። ቢሮው ከዚህ በፊት የቀላል ባቡር አገልግሎት ድርጅት እሱን ለመምራት የሚያስችል ቁመና አልነበረውም። እሱን ለመምራት የሚያስችል ከዚህ በዘለለ የተስተካከሉትን የከተማ አውቶቡስ አገልግሎት ድርጅት የአንበሳና የሸገርን በተሻለ አቋምና ቁመና እንዲመራ ለማድረግ የሚያስችል ሂደቶች ወይም አደረጃጀቶች ላይ ተፈጠሩበት። ሁለተኛ ከትራፊክ ማኔጅመንት ባለስልጣናችንም ጋር ተያይዞ ትራፊክ ማኔጅመንት ኤጀንሲ ነበር የሚባለው፣ አሁን ባለስልጣን እንዲሆን አንደኛ ይህንም ምንድነው፣ ሁለተኛ ክፍለ ከተሞችም ተደራሽ እንዲሆኑ 5 ቅርንጫፎች ነበር የነበሩት ወደ 11 ቅርንጫፎች እንዲያድርጉ የተደረገበት ሁኔታ ነበር። ከዛ በዘለለ የቴክኖሎጂ ተጠቃሚ እንዲሆን በተለይ የትራፊክ ማኔጅመንት ሴንተር አቋቁመናል። ይህን ሴንተር በበላይነት የሚመራው የትራፊክ ማኔጅመንት ባለስልጣናችን ነውና ይህን ቁመና በያዘ መልኩ ይህንን ማድረግ በሚችል መልኩ እንዲያደርግ ወይም በዛ ደረጃ ላይ እንዲደራጅ የተደረገ ነው። ከአሽከርካሪና ተሽከርካሪ ጋር ተያይዞ በቴክኖሎጂ የፈተና ስርዓታችን በተለይ የተግባር ፈተና ስርዓታችን ከሰው ንክኪ ጋር የተያያዘ ነበር። እሱን የተግባር ፈተና ስርዓታችን ወይም ምዘና በአብዛኛው የሰው ህይወት ጋር የተያያዘ ነው። እሱን ደግሞ በቴክኖሎጂ የማዳበር ስራ ሰርተናል። ይህንን ሊቋቋም የሚችል አደረጃጀቶች በሁሉም ተቋማት ላይ የተደረጉበት አሰራርና መመሪያዎችም በጣም በርካታ በቢሮ ብቻ 10 አካባቢ ነው። በአሽከርካሪ ወደ 7 በትራፊክ ማኔጅመንት ኤጀንሲም በተመሳሳይ መመሪያና አሰራሮች እንዲስተካከሉበት የተደረገበት ሁኔታ ነው። ዶክተር ወደርሶ ለመለስና እንግዲህ እንደሰማ ነው ወይም በመገናኛ ብዙሃን የተሰራጨ የሚገኘው በአንድ ተቋም የዳይሬክተሮች ወይም የውሳኔ ሰጪዎች ቦታ የአንድ ብሔር ብዛት አባላት ከ40% በማይበልጥ መልኩ ይፈጸማል የሚል ነገር ተነስቷል። እንግዲህ መረጃዎችም ይህን ነው የሚያሳዩት። ይህ አመዳደብ ብቃትን ታሳቢ ያደረገ ነው ወይስ ማንነትን ብቻ መሰረት አድርጎ ስብጥሩ የሚከናወን ነው?
አፈጻጸሙስ በላኛው ያምራር ደረጃ ወይንስ እስከታች ያለው ፈጻሚ ድረስ በፐርሰንት አካታች ያደርጋል? ድልድሉ የሚካሄደው ከዳይሬክተር ጀምሮ እስከ ፈጻሚ ድረስ እስከ ባለሙያ እስከ ሰራተኛ ድረስ ነው። ይሄ 40% የስብጥሩ እና የህብረ ብሔራዊነትን የሚጠብቁ ነገር የሚያተኩረው በዳይሬክተር እና በቡድን መሪ ነው። ይሄም የተፈለገበት ምክንያት እነዚህ ዳይሬክተሮች እና ቡድን መሪዎች አመራሮች ናቸው፣ በየተቋማቱ አመራር የሚሰጡ ናቸው። እነዚህ አመራር የሚሰጡ ደግሞ ይሄ አዲስ አበባ ከተማ ያው የብሔሮች ብሔረሰቦች ከተማ ናት። የኢትዮጵያም መልክ መያዝ አለበት ድልድሉ እና ስብጥሩም እንደዚህ ይሄንን ነገር አድሬስ ማድረግ ይኖርበታል። ስለዚህ ይሄ ነገር በዳይሬክተርና በቡድን መሪ ደረጃ ብቻ ነው፣ እስከ ታች እስከ ሰራተኛ ድረስ የሚወርድ አይደለም። ይሄ ነገር መሰመር አለበት። በዚህ ምደባ ወቅት የብቃት ጉዳይ የሜሪት ጉዳይ ለድርድር አይቀርብም፣ ኮምፕሮማይዝ አይደረግም። አናመቻምችም በዚህ ጉዳይ ላይ ማለት ነው። ማለት ያው ተጨማሪ የሆኑ ሌሎች ነገሮችን ማድረግ ካልሆነ በስተቀር የብቃት ላይ ብቃቱን መስፈርቶች በሙሉ ማሟላት ይኖርባቸዋል፣ እነዚህ የቡድን መሪዎችም ይሁኑ ዳይሬክተሮች ማለት ነው። ስለዚህ በዚህ ጉዳይ ላይ የአገልግሎት አሰጣጡን መልክ ለማስያዝ የዲሲሽን ሜኪንግ የውሳኔ አሰጣጡን መልክ ለማስያዝ በከተማም ውስጥ ያለው ያው በጣም ብዙ ብሔሮች ብሔረሰቦች ናቸው በአገራችንም ያለው በከተማችንም ያለው ያንን ስዕል ማሳየት አለበት። ያንን መገለጫ ሆኖ እንዲያገለግል መደረግ አለበት። የአንዱ ማንነት አንዱን ተመሳሳይ ማንነት ያላቸውን ሌሎቹን ደግሞ ማንነት ያላቸውን ሰዎች ለመጉዳትም አይደለም፣ ምንም ለማድረግ አይደለም። እና ይሄ በግልጽ መታወቅ ያለበት ነገር ቢኖር አገራችን ብዙ ብሔሮች ብሔረሰቦች ያሉባት ሀገር ናት። ያንን መልክ መያዝ አለበት። በዚህ ከተማ ውስጥ የሚሰጠውም አገልግሎት የሚደረገው ማንኛውም ነገር ያንን የተመጣጠነ እንዲሆን ማድረግ ያስፈልጋል እና መስፈርት አለው፣ በቂ የሆነ መስፈርት አለው። እነዚህን መስፈርቶች የሚያሟሉ መሆን አለባቸው እነዚህ ዳይሬክተሮችም ቡድን መሪዎችም። ስለዚህ ከሜሪት ጋር ከብቃት ጋራ ምንም ድርድር ውስጥ የሚገባ ነገር እንዳልሆነ እንደገና መሰመር ካለባቸው ነጥቦች ውስጥ ነው። ይሄ ጉዳይ አሁን እንደምናፈሰው ወደ ሰራተኛና ወደ ባለሙያ የሚወርድ ነው የሚባለው እሱ አሉባልታ ነው። በጣም ትክክል ያልሆነ ነገር ነው፣ ያልታሰበበትም ነገር ነው። ይህንን የማመጣጠሩን ምስራ በድልድል አይደለም የሚደረገው፣ በሌላ መንገድ ነው አድሬስ የሚደረገው እሱና። ስለዚህ ይህን ጉዳይ በዚህ መንገድ መሆኑን የሚያዳምጠንም ሰው ሊረዳው ይገባል። ከማቶ ጥራት ወደ እርሱ ነው የሚመጣው። በድጋሚ እንግዲህ ፈተናውን የማለፍ የማይችሉ ሰራተኞች ኖሩ ይችላሉ። እነዚህ ሰራተኞች በአቅማቸው ይመደባሉ ወይስ ከስራ ይሰናበታሉ? የማህበራዊ ሚዲያው በቅርቡ እያንሸራሸረው የሚገኘው ሀሳብ እነዚህ ሰራተኞች ይሰናበታሉ፣ መቋቋሚያ ገንዘብ ሰጥቷቸው ከስራቸው ይሰናበታሉ የሚል ነገር ይነሳል እና ይህ ደግሞ ሰራተኛውን ላላስፈላጊ ስጋት ውስጥ ሊከተው ይችላል እና ሀሳቡ ምን ያክል ትክክል ነው? ይህንን እንዲያጠሩልኝ ይፈልጋለሁ። መልካም። ቅድም እንዳነሳሁት የሲቪል ሰርቪስ ውስጥ ያለውን ሪፎርም በውጤትና በብቃት ላይ ሜሪትን ማዕከል ያደረገ የሪፎርም ስራ ነው እያከናወን ያለ ነው። ይሄ የሜሪትን ታሳቢ ያደርጋል ብለን የምናየው እያንዳንዱ አሁን ሪፎርም የተደረጉ ተቋማት የሚፈልጉት የሰው ኃይል አለ፣ የትምህርት ዝግጅት አለ፣ የስራ ልምድ አለ፣ ብቃት አለ። ለነዚህ በጥናቱ መሰረት የወጣ መስፈርት አለ ማለት ነው። ስለዚህ ውድድሩ የሚሰጠው አሁን ፈተና ለምሳሌ ተብሎ በተለያየ ሶሻል ሚዲያ በጣም በስፋት በተዛባ መንገድ ለማስተላለፍ የሚሞከረው መልእክት ውድድሩን በፈተና ብቻ ተደርጎ ነው እየተወሰደ ያለው ማለት ነው። በዚህ አሁን በአንድ ሰራተኛ በአንድ ተቋም ውስጥ የሚደለደልበት ከአጠቃላይ ከሚመዘንበት መስፈርቶች ውስጥ 30% ወይም 35% በላይ አይዝም ማለት ነው። ይሄ የፈተናው ውጤት ቀሪው በውጤት አፈጻጸሙ ነው፣ በትምህርት ዝግጅቱና ቅድም የጠቀስኳቸው ከስራ ልምዱና ትምህርት ማስረጃዎቹ ጋር ተያይዞ ያሉ ጉዳዮች ደግሞ ቀሪውን ፐርሰንት ከመቶ የሚይዘውን ውጤት ይይዛሉ ማለት ነው። ስለዚህ ፈተና ብቻ የሪፎርሙን ለማሳካት ወይም ሰራተኛውን ልንመደልደል
ፈተና ብቻ እንደሆነ ተደርጎ የሚነሳው አንዱ መታረምና መስተካከል ያለበት እሱ ነው። ሁለተኛው ፈተናው በገለልተኛ ተቋም ነው እየተሰጠ ያለው። በአዲስ አበባ ዩኒቨርሲቲና በኮተቤ ዩኒቨርሲቲ ነው ፈተናው እንዲሰጥ እየተደረገ ያለው። ይሄን ያደረግንበት በዋናነት እነዚህ ተቋማት እንደሚታወቀው በርካታ ምሁራን ያሏቸው በሁሉም በሚፈልገው ሙያ ዘርፍ የተማሩ ሰዎች ያሏቸው በመሆኑ እኛም ተቋሞቻችን ሪፎርም ልናደርጋቸው የለየናቸው ተቋማት ሰፋ ያለ ሙያ የሚጠይቁ ስለሆነ በየራሳቸው ዘርፍ ነው ፈተናዎቹ እንዲዘጋጁ የተደረገው ማለት ነው። ለዚህ የፈተና ገለልተኝነት ነጻነት ትምህርት ተቋማቱን ባላቸው ልምድና በተለይ እንደ አዲስ አበባ ዩኒቨርሲቲ አንጋፋ ዩኒቨርሲቲ ነው በርካታ ፈተናዎችን በመስጠት ብዙ አመታትን ያሳለፈ ነው። ሰራተኛንም ተማሪንም ሌሎች ምዘናዎችንም በማድረግ አቅም ያለው ተቋም ነው። እዛ ነው ምዘናው እንዲካሄድ እየተደረገ ያለው ማለት ነው። ከ40% ጋር የተያዘው ተጨማሪ ሐሳብ እዛ ላይ ሰጥቼ ይባል እንግዲህ አጠቃላይ ሰራተኛው ቀድም እንዳልነው በሜሪት ነው የሚወዳደረው። ሁሉም ሰራተኛ በዚህ መስፈርት መሰረት ተወዳድሮ ይመደባል ማለት ነው። ፈተናውን የሚያልፍ ሌሎች ክራይቴሪያዎችን የሚያሟላ ሰራተኛ የዚህ የውድድሩ አካል ይሆናል ማለት ነው። 40% ከአንድ ማንነት መሆን አለበት በሚል በከተማ አስተዳደሩ ደንብ ይወጣለት አመራር ሰጪን የሆኑና የሀብት ላይ ውሳኔ የሚሰጡ ዳይሬክተሮች ቡድን መሪዎችን ብቻ ነው ማለት ነው። እንደሚታወቀው አገራዊ ሪፎርሙ ተከትሎ አንዱ የህዝቡ ጥያቄ የነበረው ተሳትፎ በመንግስት ተቋማት በአመራር ደረጃ በተለያየ ውሳኔ ሰጪ አካላት ደረጃ ኢትዮጵያን የሚመስል ሁሉንም ህብረብሔራዊ መልክ ያለው በአንድ ማንነት ወይም በተወሰነ ማንነት ብቻ የተያዘ ሳይሆን ሁሉንም የሚያሳትፍ የሲቪል ሰርቪስ እንዲኖር ይፈልጋል ማለት ነው። ስለዚህ አንዱ በአመራር ደረጃ እንደሚታወቀው በፓርቲያችንም ብልጽግና እንደዚሁም በመንግስት ተቋማት ውስጥ ሁሉንም ኢትዮጵያዊ ከመንግስት ከፌደራል መንግስት ጀምሮ በየደረጃው ሁሉንም ኢትዮጵያዊ የሚያሳትፍ እንዲሆን ለማድረግ ጥረቶች እየተደረጉ ነው ያሉት። ሲቪል ሰርቪስ ውስጥ ያሉ እነዚህ አሁን የምንላቸው ዳይሬክተሮች ቡድን መሪዎችም ሁሉንም ሊያሳትፍ የሚችል እድል የሚሰጥ እንዲሆን ነው። ይሄ ብቻ አይደለም፣ የሴቶች ተሳትፎ እዚህ ውስጥ ይታያል ማለት ነው። የተለያዩ ማንነቶች ተሳትፎ እዚህ ውስጥ ይታያል ማለት ነው። ይሄ ጥያቄ የህዝቡ ጥያቄ ነው። አገልግሎት ይጠይቃል፣ ፍትሐዊነት ይጠይቃል፣ እኩልነት ይጠይቃል ለህብረተሰቡ። ይህንን መልስ እየሰጠን ካልሄደን እንደ አንድ መንግስት፣ በነገራችን ላይ በምርጫ ያሸነፈ መንግስት ህዝቡ የሚያነሳቸውን ጥያቄዎች ቆጥሮ ኃላፊነት ወስዶ ለመመለስ በሚያደርገው ጥረት ውስጥ የተለያዩ አካላት የተለያየ ስያሜ ሊሰጡት ቢፈልጉ ህዝቡ ግን ይረዳዋል፣ ያውቀዋል ማለት ነው። እነዚህን ሳናስተካክል ስንቀር ብዙ ጊዜ ያው ምንድን ነው የሚነሳው፣ የመንግስት መስሪያ ቤቶች በአንድ ማንነት የተያዙ ናቸው፣ እንግልት ያለበት ነው፣ ፍትሐዊነት ይጎለዋል፣ እኔ ሄጄ የምገለገልበት ተቋም ላይ ነጻ ሆኜ አልገለገልም ብሎ ብዙ ያነሳል ማለት ነው። ይህንን መልስ ለመስጠት ደግሞ አሁን ስንጀምር ደግሞ የሆነን አካል ለመግፋት፣ የሆነን ለመጥቀም፣ የሆነን አካል ከተቋም አውጥቶ ሌላ አካል ለማስገባት በማስመሰል ደግሞ የተለያዩ አካላት ሊጠቀሙት ይፈልጋሉ። መሰረታዊው የሪፎርሙና የዚህ 40% ተሳትፎ ለማረጋገጥ እያስቀመጥን ያለ ነው በዳይሬክተር ደረጃ ከፍተኛ ሀብት የሚወስኑ የሰው ኃይሉን የሚያስተዳድሩ እነዚህ ውሳኔ ሰጪ የሆኑ አካላት ላይ ቢያንስ በዛ ተቋም ውስጥ 40% በላይ መሆን የለበትም የሚል ነው። ለምሳሌ ይህን ማስቀምጠው ለምሳሌ 10 ዳይሬክተር ያለው አንድ ተቋም አስሩም ዳይሬክተር በአንድ ማንነት ቢያዝ ቢያንስ የሚፈጥረው የስነ ልቦና ተጽዕኖ እንደዚሁም በአገልግሎት አሰጣጥ ላይ የሚኖረውን ችግር ለማስቀረት ከአስሩ ዳይሬክተሮች እስከ አራት ዳይሬክተር ድረስ ወይም 40% ድረስ ከአንድ ማንነት ሊያዙ ይችላሉ። ቀሪዎቹ ዳይሬክተሮች ወይም ቡድን መሪዎች ደግሞ በተለያየ ብቃትን ማዕከል ያደረገ ማንነቶችን ደግሞ ታሳቢ ያደረገ የሚያሳትፍ መሆን አለበት ነው። ይሄ በውድድር የሚፈጸም ነው የሚሆነው ማለት ነው። ቀሪው ሰራተኛ በብቃቱና በፈተና በሚያገኘው ውጤት ላይ ተመስርቶ እና ሌሎች የድልድል ነጥቦችን ማዕከል አድርጎ ይደለደላል እንጂ ሰራተኛው ጋር የዚህ አይነት 40% ወይም ደግሞ በዚህ የማመጣጠን ስራ ውስጥ የሚገባ አይደለም። ስለዚህ ሰራተኛችንም ህብረተሰቡ
እዚህ ጋር ያለውን ብጅታ በደንብ እንዲገነዘቡት ማለት ነው። በፈተና ማለፍ ያልቻሉ ሰራተኞች ከስራ ይሰናበታሉ መቆቋሚያ ገንዘብ ሰጥቷቸው የሚል ነገር ይነሳልና ያ ሐሳብ ምን ያክል ትክክል ነው? ፈተናውን ማለፍ ያልቻሉ ሰራተኞች ከስራ ገበታቸው ላይ እንደሚባረሩ ተደርጎ የሚነሳው የተሳሳተ ነው ማለት ነው። ሰራተኞቹ ውጤታቸው ማዕከል አድርጎ ድልድል ነው የሚደረገው። ዝቅተኛ ውጤት ወይም ይሄንን ፈተና ማለፍ ያልቻሉ ሰራተኞች አቅማቸው እንዲገነባ ተጨማሪ ስልጠና የሚያስፈልጋቸው ተጨማሪ ስልጠና እንዲሰጣቸውና አቅማቸው በሚመጥን ቦታ ላይ ተመድበው እንዲሰሩ የሚደረግ ነው የሚሆነው እንጂ ከሰራቸው የሚያፈናቅል ማቋቋሚያ ተሰጥቷቸው እንደዚህ ይደረጋል የሚባለው በሙሉ የተሳሳተ ነው ማለት ነው። ስለዚህ ሰራተኞቹንም አዋይተናል። ለሰራተኞች በቂ ግንዛቤ ያላቸው በሚወዳደሩበት ቦታ ላይ የተሻለ ውጤት ያለው ቦታው ላይ ውጤታማ ሆኖ ይመደባል። ዝቅተኛ ውጤት ያላቸው ሰራተኞች ግን በሚመጥናቸው ቦታ ላይ አቅማቸው ተገንብቶ እንዲመደቡ እንዲሰሩ ስምሪት የሚሰጣቸው ነው የሚሆነው። ከዚህ የተለየ የተቀመጠ አቅጣጫ የለም ማለት ነው። በዚህ ምዘና የሚካተቱ ተቋማት የትኞቹ ናቸው? በዚህ ምዘና የሚያልፉት ተቋማት 13 ናቸው። ሪፎርሙ የተካሄደባቸው ማለት ነው። ለምሳሌ ትራንስፖርት ቢሮ፣ አሽተሽ፣ ትራፊክ ማኔጅመንት፣ ህብረት ስራ፣ ስራና ክህሎት፣ ፓብሊክ ሰርቪስ ራሱ፣ ፕላንና ልማት ቢሮ፣ ግንባታ ፈቃድ እና ቁጥጥር ባለስልጣን፣ ቤቶች ልማት፣ ቤቶች ኮርፖሬሽን፣ እነዚህ 13 ተቋማት ናቸው በምዘና የሚያልፉት። ምዘናው ያው የሚቀጥለው ቅዳሜ ነው የሚሰጠው። አንድ ጊዜ ነው የሚሰጠው። ሌሎች ደግሞ በዙር ሌላ ምዘና ተሰጥቷቸው የሚገቡ ከ13ቱ ተቋማት ውጪ 3 ተቋማት አሉ። በሁለተኛ ፌዝ ላይ የምናካሄዳቸው ምዘና እዛም ይካሄዳል፣ ድልድልም እዛ ይካሄዳል። በተለየ መንገድ መታየት ያለባቸው ስለሆኑ ተብሎ በሁለተኛ ፌዝ የምናስከዳቸው ይኖራሉና 16ቱም ተቋማት ላይ ይደረጋል። አንዱ ተቋም አዲስ ነው ተቋቋመው፣ አዲስ ስለሆነ ገና ሰራተኛው በኋላ ነው የሚደለደለው የመሳሰለ ነገር ገና ከዜሮ የሚጀምር ተቋምም አለ። ስለዚህ 16 ናቸው በአጠቃላይ። ግን ከነዛ አሁን እንደገለጽኩት 13ቱ ተቋማት በዚህ ዙር ምዘና የሚሰጣቸው የሚወስዱ ናቸው። መልካም ዶክተር፣ እዚህ ላይ የሚነሳው ነጥብ በቦርድ የሚመሩ ተቋማት አሉ፣ አስተዳደሩ ላይ የንግድ ድርጅቶችም አሉ። ይህ ሪፎርም እነዚህን ተቋማት ይመለከታሉ ወይ የሚል ጥያቄ ይነሳል። እንግዲህ በዚህ በተለይ የንግድ ተቋማት የተባለው ምናልባትም የመንግስት ልማት ድርጅቶች በሚባለው አዲስ የተቋቋመ መስሪያ ቤት ነው እሱ። አሁን አዲስ የተቋቋመ ባለስልጣን መስሪያ ቤት ነው። በሱ ስር ከ12 ያላነሱ በተለያየ ቦርድም የሚተዳደሩ ተቋማት አሉ። እነዛ ተቋማት በሪፎርሙ ውስጥ አላለፉም፣ ገና ሪፎርም አልተካሄደባቸውም። አንድ መስሪያ ቤት ያንን ሁሉ የሚይዝ አንድ ባለስልጣን መስሪያ ቤት ነው የተቋቋመ በአዲስ መልክ። በኋላ እነዚህ በዛ ስር ያሉ ተቋማት ሪፎርም ሊካሄድባቸው ይችላል ወደፊት እና በዛ ውስጥ ያሉ አንዳንዶቹ ተቋማት ቦርድ የሚያስተዳድራቸው ናቸው። በወቅታዊ ጉዳይ ላይ በተለይም ማጥራት የሚፈልጉ ጉዳዮች ላይ መጥታችሁ ሀሳባችሁን ስለሰጣችሁን በተመልካቾች ስም ከልብ ነው የማመሰግነው።